ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? በዚህም ሰበር መረጃችን አንድ ወሳኝ መረጃን ወደ እናንተ እናደርሳለን። ይህም ሰበር መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ መቀሌን ለመቆጣጠር የሰጡትን የ72 ሰዓት ጊዜ ገደብ ተከትሎ የዋት ስራ አስፈጻሚ ኮሚቴ አባልና የድርጅቱ ቃል አቀባይ የሰጡት ሰፋ ያለ ምላሽ ነው። አቶ ጌታቸው ረዳም ትላንት ምሽት ከትግራይ ቴሌቪዥን ጋር በነበራቸው ቆይታ በርካታ ጉዳዮችን በማንሳት ጦርነቱን እያበቃ መሆኑን በሚገባ አስቀምጧል። ከዚህ በኋላ የትግራይ ህዝብ ሚሊሻውንና ልዩ ኃይሉን ከመጠቀም ይልቅ ጩቤውንና ጦሩን ይዞ እንዲወጣም ማሳሰቢያቸውን ሰጥቷል። መቀሌም በኢትዮጵያ መከላከያ እጅ መውደቋም አይቀሬ መሆኑን ያስቀመጡት አቶ ጌታቸው ከመቀሌ መያዝ በኋላ ህዝቡና የትግራይ ኃይሎች ሰፈር እየቀየሩ ውስጥ ለውስጥ ውጊያውን የሚቀጥሉ መሆኑን አስታውቋል። ከዚህም በተጨማሪም ተጋግዘን ሀገሪቱን እንዴት እናልማት በሚለው ጉዳይ መነጋገር ሲገባን በዚህ ደረጃም ጦርነት ውስጥ መግባታችን በጣም ያሳዝናልም ሲሉም ተናግሯል። የሬዲዮ መገናኛም ጠልፈን የሰማነው ጉዳይ ያሳዝናል በማለት ሰማውት ያሉትን ሚስጥር እንዲሁም ይፋ አድርጓል። ጦራቸውም ስለደረሰው ጉዳት ከመዘርዘር ባለፈም በየግንባሩም እየሸሸ ስላለው ሰራዊትና ስለደረሰበት ጉዳት ግን አንዳች ነገር ትንፍሽ ከማለት ተቆጥቧል። መቀሌም በታንክ ተከባለች ስለሚባለውም ጉዳይ ከመቀሌም ወጣ እያሉም በቅርብ ርቀት ቅኝት የሚያደርጉ መሆናቸውንም በዚሁ ቃለ ምልልሳቸው አመልክቷል። አቶ ጌታቸው የሰጡት ሙሉ ሐሳብ የሚከተለውን ይመስላል። እነዚህ ሰዎች ህዋትንና የትግራይን ህዝብ ካላንበረከኩም እንቅልፍ የላቸውም። ለዚህ የሚያበቃቸውን ስራ ሁሉም ሰርቷል። የቀረውን ነገር በተመለከተም ወደፊት የምናየው ነው የሚሆነው። በአሁኑ ሰዓት ትግራይን ለማንበረከክ አብይ አህመድ ወደ ትግራይ ያላንቀሳቀሰው ጦር የለም። ኢትዮጵያ ውስጥ ምናልባት አንድ መካናይዝድ ጦር ሌላ ቦታም ሊኖር ይችላል። እሱንም ቢሆን ካመጣው ዋጋውን ያገኛል ማለት ነው። ኢሳያስና አብይ ለነሱም ህልም መሳካት ሲባል ቀነ ቀጠሮ ይዛሉ። ለዚህ ቀነ ቀጠሮ መሳካት ሲባል ወጣት፣ እናት፣ ሽማግሌና ሀገር ከመሰዋት ወደ ኋላ አይልም። የነዚህን ሰዎች ጥረትም ምስራቅ አፍሪካን እንደ አንድ ቀጠና የሚያተራምስና ኢትዮጵያንም እንደ ሀገር ክብሯን ያዋረደ ግንኙነት ነው። 21ኛ ክፍለ ጦር የሚባል አለ። ይህንን ክፍለ ጦር በኢትዮ ኤርትራ ጦርነት ወቅት ከኤርትራ ጋር ስንዋጋ አዲ ማዕለ የሚባል ቦታ ላይ የሚገርም ስራን የሰራ ክፍለ ጦር ነው። ይህ ክፍለ ጦር የሻቢያ ጀነራሎች ኢትዮጵያውያንን ልክ እናስገባቸዋለን ብለው ሲፎክሩ ፉከራቸውን ምን ያስቀረም ክፍለ ጦር ነው። እዚህ ጋር በጣም የሚገርመው ጉዳይ ግን ታሪክ ተገልብጦ ይህ ክፍለ ጦር ዛሬም በሻቢያ ኮሎኔሎች እየተመራም ትግራይን ሲወጋ መታየቱ ነው። ጦሩም ትግራይን ሊወጋ ነበር የመጣው፣ ግን ደግሞ በዚህ ጦርነት እኛ ባደረግነው መከላከል ይህ ክፍለ ጦር ከነ ሄሊኮፕተሩና ታንኩም ዶጋ መዶኖ ነው የቀረው። ክፍለ ጦሩን ሙሉ በሙሉ ደምስሰነዋል። እኔም በዚህ ድርጊትና ጥፋት ሀፍረት ነው የሚሰማኝ። ምክንያቱም ኢትዮጵያን በክብር ያስጠራም ክፍለ ጦር፣ የኢትዮጵያ ክብር ከፍ እንዲል ሰንደቋንም ከፍ ብሎ እንዲውለበለብ ያደረገም ክፍለ ጦር፣ ያን ጊዜም በኢትዮ ኤርትራ ጦርነት ወቅትም የሻቢያን ጦር ልኩን ያሳየ ጦር በራሳቸውም በኤርትራውያን ኮሎኔሎች እየታገዘም የራሱን ህዝብ ወቅቷል። ሆኖም እኛ ባደረግነው መከላከል ይህ ክፍለ ጦር ዶጋመድ ሲሆን ከማየት የበለጠ የሚያሳፍር ነገር የለም። እንግዲህም ውጤቱም ይህ ነው። ከዚህ በመቀጠል አቶ ጌታቸውም በፍርሃት በጭንቀትና ግራ በተጋባ የፊት ገጽታቸውና ማብራሪያቸውም ሰፋ ያለ ጊዜን የወሰዱት ስለተሰጣቸው የ72 ሰዓት ጊዜ ነው። አቶ ጌታቸውም ይህንኑ ማብራሪያቸውን አብይ ቀነ ቀጠሮም በጣም ይወዳል በማለት ቀጠሉ። በዚሁ ማብራሪያቸውም የአብይ ንጉስና ጠቅላይ ሚኒስትር ሆናለሁ የሚሉትም ህልሞች በቀነ ቀጠሮ ተይዘው የሚንቀሳቀሱ ነገሮች ናቸው። ሳስበው ትግራይን በአጭር ጊዜ የመቆጣጠሩን ጉዳይ ለነጮቹም ቃል የገባ ይመስለኛል። ባለፈውም ይህንኑ ጉዳይ ሰኞ ዕለት ሊጨርሰው መስሎኝ ነበር። ነገር ግን ሰኞ ዕለትም አልተሳካም። የቀኑን ማጠር ኢሳያስም ይፈልጓል። በነገራችን ላይ ኢሳያስ ሰኔ መጀመሪያ ላይ ሰኞም ባድሜ እንገናኝ የሚል ቲሸርት አሳትሞ ሰራዊቱን አልብሶት ነበር። እውነት ለመናገር ሰኞም ባድሜ እንገናኝ ተብሎም ጦርነት አይደረግም። ጦርነት በሚፈጠረው ዳይናሚክስ ወይንም ባለው ቅጽበታዊ ክስተት ነው የሚወሰነው። ውጊያ ስትጀምር መጀመሪያም የጠላትህንም ኃይል እንደዚሁም የወገንህን ኃይል ትገመግማለህ። ከዚያም ከዚህ ተነስተና ባለ ታክቲክ ይህንን ካደረግኩ በዚህ ሰዓት ጨርሳለሁ ትላለህ። ነገር ግን ከዚህ ወታደራዊ ሳይንስ ውጪም ለጦርነት ድል ሰኞ ብለህ ቀነ ቀጠሮ ከተነሳ ግን ያለቀ ይለቅ ብለህ ነው ሰው የምትማግደው ማለት ነው። ይሄም ለሰው ህይወት ደንታ የሌለ መሆኑን በግልጽ ያሳያል። ኢሳያስ ይህንን መፈክር ይዞ ሲገባ በጊዜውም ከ10,000 በላይ የሚሆን ወጣት ነው ያለቀበትም። በዚህም ኢሳያስ ያን ጊዜም ባድሜን ለመያዝ በፀሐይ ተወራርዶ የሌለ ወሬ ስላወራም ያንን ስህተት ከማረም ይልቅ አሳያችኋለሁ ብሎ ጀመረም። በዚያ ምክንያትም ተደምስሶ ጠፋ። ልጅ በአባቱ ይወጣል እንደሚሉት አብይም ከኢሳያስ ሌላ ቁም ነገር ከመማር ይልቅ ምርጫ አላካሄድም፣ እንደዚሁም ሰኞም መቀሌ ይገባሉ የሚል ቃል ገብቷል። በዚህ መሰረት በየጊዜውም 72 ሰዓትን እየጨመረልን ነው። ያው እኔም ሳልያዛለሁ። የሚገርመው ዛሬ ይሁን ነገር
ያደረገም አንንጃ ብቻም አብይ ሌላ 72 ሰዓት ጨምሯል ሲባል ሰምቻለሁ። የጨመረበት ምክንያት ምንድነው ብለን سنጠይቅ ሰኞለት መቀሌ መግባት ፈልጎም በሽዎች ካስፈጀ በኋላ እንደማይሳካ ሲታወቅ ነው ተጨማሪ ሰዓት የፈለገው። አዚ ጋር አንድ ነገር ላንሳ። አሁን ዛሬ ላካቹ አይሎች ሲታዩም በጣም የሚያሳዝኑ ናቸው። ቆረጣ መሆኑ ነው መሰለኝ ውጊያ ከመጀመርበት ቦታም በራቀ መልኩም ደጀን በሌለበት አከባቢም የሆኑ አይሎች በማያውቁት አከባቢ ገብተው ጥቂት በሚባል የኛ አይል ሙሉ በሙሉ ተደምስሷል። ይህንን ስናየው የነዚህ ወጣቶች ህይወት ለአብይደንቱ አይደለም። 29 አመት ከመሽጎተው የማያውቁም ኤርትራውያን ጭምር እየተደመሰሱ ነው። በተመሳሳይ መልኩም የነሱ ሞት ለኢሳያስ ደንቱ አይደለም። በመሆኑም የመቀሌውን ኦፕሬሽን ጉዳይ ስንመለከትም የሁሉ ሩጫም አብይና ኢሳያስ ሰኞለት መቀሌን እንገናኝ ብለው ቀጠሮ ይዟል ወይንም ለፈረንጆቹ ሰኞን ገባለን ብለው ተናግሯል ማለት ነው። እነት ለመናገር የአብይ ጦር መቀሌ ገባም ወይንም አልገባም ይሄም የኔ ጉዳይ አይደለም። ግን አንድ ግልጽ ቁም ነገርን እርግጠኛ ሆኜ መናገር የምችለው ይህ ኃይል ትግራይን ተቆጣጥሮ በቀጣይ ማስተዳደር የማይችል መሆኑ ነው። አብይ እኮ መቀሌ ላይ በሄሊኮፕተር ሰዎችን ሊያስወርድ ይችላል። ጥያቄው ታዲያ ምን ይሁን የሚለው ነው። መቀሌ ከገባ በኋላ የወረዳዎችን አመራር ጠርቶ ከአሁን በኋላ እኔ ነኝ ማስተዳደራችሁ ሊላቸው ነው ወይስ ምንድነው የሚሆነው? ይሄ ጥያቄም ምላሽ ማግኘት መቻል አለበት። አሁን እሱ 72 ሰዓትን ጨመረ ማለትም በሌላ አነጋገር በሚቀጥሉት 2 ቀናት ተከታታይ ጥቃቶችን መጠበቅ ይኖርብናል። የሚገርመው ሁሉም ጄነራል እየተነሳ መቀሌን በታንክ ከበኗል ይላል። እኔም ስራ ስላለብኝ በብዛት መቀሌ ዙሪያም ለስራ መላለሳለሁ። ቁም ነገሩም ብዙ ታንክ ስላለ አይደለም። ደርግም ብዙ ታንኮች ነበሩት። በጊዜውም ደርግ ትግራይ ውስጥ ብዙ ከተሞችንም ይዞ ነበር። ግን የሚገርመው ደርግ የትግራይ ከተሞችን ያዝንጂ እነዚህን ከተሞች ስለያዘ ብቻ አስተዳድሮ ያውቅም። የሚገርመው አብይ ይችን እንኳን ታሪክ እንዴት መማር ያቀተዋል? ቀነቀጠሮን በተመለከተም አብይ አንዴ ሰኞ ሐሙስ ሮብ ምናምን ይላል። የሚገርመው በራያው ውጊያም የኤርትራ ዋጊዎች የአብይን ጦር ሲያዋጉ ከብዙ ውጊያ በኋላ አብይ ያሰለፋቸው ኃይሎች ሲያቀታቸው የኮሎኔሉ ኃይሎች አልቻሉም ይላሉ ሲናገሩ በመንጠልፎም የሬዲዮ ንግግር እኛን ሰማለን። የሚገርመው እነዚህ ወታደሮች ከፊት በእኛ ኃይል ኳላ ደግሞ በነሱም አዋጊ ኃይሎች እያለቁ ነው። በመሆኑም ለአብይ ቀነቀጠሮ መከበር ሲባል ዛሬም ሽዎች እየተሰው ነው። ባጭሩም ስለ ቀነቀጠሮ ስንናገር አብይ ስለ ቀነቀጠሮ ሲያወራ ከኢሳያስ የወረሰው በሽታ መሆኑን አስረግጬም መናገር ፈልጋለሁ። በዚህ ጦርነት በርካታ ሽዎች ወንድሞቼ ነው እያጡ ያለሁት። ከአሁን በኋላ ጦርነቱን ምን መልክ ያዘም ሊድ ይችላል የሚል ጥያቄ የተከተላቸው አቶ ጌታቸው በዚሁም ቃለ መልሳቸው ቀጠል አድርገው በእኛ በኩል የጦርነት ህዝባዊ ጦርነት ነው። ዛሬም ሰምተ ከሆነ የአዲግራት ሚሊሻ ኳላ ገብቶ መደረግ ያለበትን አድርጓል። አድዋም ራያም ተምቤን ያለ ህዝብ ጠላትን ያዋክባል። የኢትዮጵያ ሰራዊት የተባለ ኃይል የኤርትራን አምባገነን ሰዎች ደጀን ይዞም ሲመጣና ዋና ስራው ከተሞችን ማፍረስ ሆኖ ሲታይ ጉዳዩም የሚመለከተው የትግራይ ሚሊሻና ልዩ ኃይል ብቻ አይደለም። የነን መዋጋት ያለበት እያንዳንዱም ጠመንጃ ያዘም ሆነ ያልያዘም የትግራይ ህዝብ ነው። ይህ ጦርነት ጠመንጃ ብቻ ሳይሆን ጦርና ጩቤ ያዘም የትግራይ ህዝብ ሁሉ የሚመለከተው ጦርነት ነው። አሁን ለኛም ፖሊስና ሚሊሻ የማስቀመጥ ጉዳይ አይደለም። እኛም ባለን አቅም ሁሉ የመጣውን ኃይል እያጠፋ ነው። አብይ ታንክ እየነዳ ከዚህ አዲስ አበባ መግባት ይችላል። ይህ የኔ ጉዳይ አይደለም። አንዶ ሳይንቆም ነገር መታወቅ ያለበት የአብይን የተምታታህል ለማሳካት ብለው ለማረድ የመጡ ኃይሎች ምንም ጥርጥር በሌለው ኔታም እነሱም የሚታረዱ መሆኑን መናገር ይችላልው። አንዲ ብዬ ስናገር በጣም ነው የሚያሳዝነኝ። እነት ለመናገር በዚህ ሰዓት ተጋግዘን ስለማልማት ማውራትና መናገር ነበር የሚጠበቅብን። በእኔምነት ስለመተላለቅና ገሎም ስለመፎከር የምንናገርበት ሰዓት ነው ብዬ አላምንም ነበር። ግን ደግሞ የድል ጉዳዩንና ይሆነም ባጭሩ ግን እኛ ያደረግን ያለነው የህዝብን ጦርነት ነው። ይህ የመጣ ኃይል የትግራይን ህዝብ ማንነት ለመሸርሸርና ሉናውን አደጋ ላይ ለመጣል የመጣ ኃይል በመሆኑም ይህንን ጦርነት ለመከላከል እገሌም እገሌ የሚባል ነገር የለውም። በመሆኑም ሁሉም ከሊቅ እስከ ደቂቅ እየተዋደቀበት ያለም ጦርነት ነው። መዋደቅ ብቻ ሳይሆን በተግባርም ደግሞ እያሸነፍነው ነው። እኛም ከዚህ በኋላ ሰፈርና መንደር ቀይረንም ቢሆን የአብይና የኢሳያስን ጦር ከማንበርከክ ውጪ ሌላም አማራጭ የለንም የሚል አስተሳሰብ የሚመራው ጦርነትን የሚሆነው ሲሉም አቶ ጌታቸው ሐሳባቸውን ደምድመዋል። ሰናይ ጊዜ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ